እሺ እንግዲህ አሁን ጃቫን ኮድ ማድረግ ልንጀምር ነው። በቅድሚያ የሚያስፈልጉንን ሁለት አፕሊኬሽኖች ግን ዳውንሎድ እናደርጋለን። የመጀመሪያው ኢክሊፕስ ይባላል። ኢክሊፕስ የሚባለውን አፕሊኬሽን ዳውንሎድ እናደርጋለን። ስለዚህ ኢክሊፕስ ፎር ጃቫ ዴቨሎፐርስ ብላችሁ ክሊክ በምታደርጉበት ጊዜ ይሄ ሊንክ ይመጣል። eclipse.org የሚለውን የመጀመሪያውን ሊንክ ትሄዱና እዚህ ላይ ሌተስት የሆነው ቨርዥን እዚህ ጋር ያመጣልናል። ስለዚህ እሱን ሌተስት ቨርዥኑን ዳውንሎድ ማድረግ እችላለሁ። ዳውንሎድ እለዋለሁ። ስለዚህ የኔ ኢንተርኔት ፍጥነት ስላለው ያው ቶሎ ዳውንሎድ አድርጓል ጨርሷል። የናንተ ግን ምናልባት ጊዜ ሊወስድ ይችላል። ሌላኛው ዳውንሎድ ማድረግ የሚጠበቅብን አፕሊኬሽን ደግሞ JDK ይባላል። ስለዚህ JDK ዳውንሎድ እንላለን። ይሄ አፕሊኬሽናችን እንዲሮጥ የሚያግዘው ነው። የመጀመሪያውን ሊንክ መርጣለሁ። ከዛም በኋላ እዚህ ጋር ይሄድና ያው አንዱን የክሊኬብል ሊንክ መርጣለሁ። አክሴፕት ላይሰንስ እልና በዊንዶውስ ስር ያለውን አንዱን ቨርዥን መርጣለሁ ማለት ነው። ስለዚህ ይህንን ዳውንሎድ አድርጋችሁ ኢንስቶል ማድረግ ትችላላችሁ። ኦልሬዲ እኔ ኢንስቶል ስላደረኩት አያስፈልገኝም። ኢክሊፕስ የሚለውን ሶፍትዌር ግን እጭነዋለሁ። ስለዚህ ደብል ክሊክ አደረኩት፣ ራን እለዋለሁ። ስለዚህ ኢንስቶለር ጀምሯል። የምፈልገው ኢክሊፕስ አይዲ ፎር ጃቫ ዴቨሎፐርስ የሚለውን ነው። ስለዚህ ሁለቱን እንዳለ ተዋዋለው ኢንስቶል። ይሄ አግሪመንታቸው ነው። ብዙ ጊዜ አላነበውም ወይም ብዙ እዚህ ላይ አትጨነቁ። በተለይ ለግላችሁ የምትጠቀሙት ከሆነ ማለት ነው። እሱን ኢንስታል እስኪያደርግን ጠብቀዋለን። ሪሜምበር አክሴፕትድ ላይሰንስ ነው። ኦኬ select all accept selected ላውንች ለዋለሁ ወይም ደግሞ እዚች ጋር ይሄድና ኢክሊፕስ ጃቫ የምትለዋን ተጭኜ አፕሊኬሽን መክፈት እችላለሁ ማለት ነው። ስለዚህ ይሄኛው ወርክ ስፔስ ምረጥ ነው የሚለኝ። ወርክ ስፔስ ማለት አፕሊኬሽንን የምሰራበትን ቦታ የት ላድርግልህ ነው የሚለኝ። ስለዚህ እኔ እዚህ ጋር ብሮዝ ብዬ እሱ ዲፎልቱ ከሚመርጥልኝ ውጪ እኔ ለምሳሌ ዶክመንትስ የሚለው ስር ጃቫ ቱቶሪያል ኢን አምሃሪክ የሚል ኒው ፎልደር ክሬት ላድርግና እዛውን ያንን እንዲመርጥልኝ ያደርጋለሁ። ስለዚህ የምሰራው ስራ እንዳለ እዚህ ውስጥ ይገባል ማለት ነው። ሴሌክት ፎልደር ረዋለው። ይሄኛውን ዩዝ ዲስ አስ ዲፎልት ኤንድ ዱ ኖት አስክ አገኝ ካልኩት ሁሌ ይሄንን ነው የሚጠቀመው ማለት ነው። መቀየር በፈልግ እንኳን ውስጥ ገብቼ ነው መቀየረው እንጂ ሁልጊዜ መጀመሪያው ላይ አይጠይቀኝም። ስለዚህ መጀመሪያው ላይ እንዳይጠይቀኝ ስፈልግ እቺን ጫንና ላውን እችላለሁ። ስለዚህ የመጀመሪያው ዊንዶዋችን ይሄንን ይመስላል።